ማልንጅራልክ ተወዳጅ ክሊፕ ነው፣ ነጠላ ዜማ ነው። በሚሊየን ነው የታየው በድረገጾች ላይ። ከዛ መልሰ ደግሞ ጅራጅራልክ ምን ማለት ነው? አለን አለን ማለት ነው። ብሯን ጫንዳቴ እና ጅራጅራ ማለት በተደረገው ትግል ሰላማዊ ትግል እንበለው መቼስ ወታደር ህዝብ ላይ ስተኩስ እንጂ ህዝብ ወታደር ላይ ስተኩስ አልታየ። በፍጥነት ስርዓቱ ሲልፈሰፈስ ታየኝ እኔ በበኩሌ። ስለዚህ የሆነ ብርሃን ልናይ እንደምንችል ገመትኩኝ። ግጥሙን የጻፈው ጓደኛዬ ነው፣ ስንሻው ይባላል። ጥሩ አርጎ ጽፎታል። እንደተባለውም አሁን ያለው በስልጣን ላይ ያለው መንግስት በጠቅላይ ሚኒስትር ዶክተር አብይ የሚመራው በማይታመን ሁኔታ በመላው ሀገሪቷ ህዝብ ላይ ተስፋን የማጫር አይነት ነገር ታይቷል። ስለዚህ ጅራ የሚል ዘፈን ያስፈልግ ነበር ማለት ነው። አለ የሆነ ጋባለ አይደለም የማንም አባል አይደለም አሉሽ እንዴ ያዋጣላሉ። ምናልባት የኦሮሞ ህዝብ ስለ ኦሮሞነቱ ካወራ ወይ ከዘፈነ ወይ ፕራውድ ከሆነ ታርጋው ኦነግ ነው። እኔ አባሎኜ ወራይ መዋጮ አዋጥቼ ከድርጅቱ የሚሰጠኝን ግዳጅ ተወጭቼ ሳይሆን ምናልባት ኦሮሞ ኦሮሞ ሰለም ኦነግ ተብዬ ይሆናል እንጂ አባል አይደለም። ስላዷ ጦርነት ዘፍናል። የኦሮሞ ፈረሶች መቀዴን እንደሄዱ ተቀኝታል አይደለ? እንዴት ነው? በምን ሀሳብ ነው እሱን ያሰብከው? ያው ጣሊያንን በማሸነፍ ረገድ የሀገራችን መላው ብሔር ብሔረሰቦች ደማቸውን አፍሰዋል፣ አድዋ ላይ አጥንታቸውን ከስክሰዋል። ከዛ ውስጥ አንድ የኦሮሞ ፈረሰኞች ናቸው። ስለዚህ የኦሮሞ ተዋጊዎች ብቻ ሳይሆኑ የኦሮሞ ፈረሶችም ጀግኖች ናቸው ብዬ ነው የማስበው። ያው በዛን ጊዜ ተወልጄ አይደለም እንግዲህ በታሪክ ነው ከምንሰማው ነው። ስለዚህ በነዛ ጀግኖች ፕራውዶን አለው የተጋድሎላቸውን ያክል ባይጻፍላቸውም ባይዘመርላቸውም ግን የማይካደው ሀቅ ኢትዮጵያን ከጠላት ወራሪ ለማስጣል የኦሮሞ ፈረሰኞች ጉልህምን አላቸው እንደሚታወቀው ማለት ነው። ስለዚህ የነሱን ስምና የነሱን ጀግንነት አንስቶ መስፈን ኃጢአት አይመስለኝ። እንግዲህ ለውጡን ይመጣ ታግልሃል፣ ለውጥ መጥቷል ብለህ ታምናለህ? አዎ በጣም በጣም አምናለሁ። ምክንያቱም ባልተለመደ መልኩ እኛ ቺን ሀገር ሲመሯት የነበሩ መሪዎች ሲፈሩ እንጂ ሲፈሩ አይተን አናውቅም። ህዝብን ባልተለመደ መልኩ ጠቅላይ ሚኒስትሩ በተቻላቸው መጠን ህይወት እንዳይጠፋ በተቻላቸው መጠን ሁሉም ነገር በሰላማዊ መንገድ እርቆርዶ እቺን ሀገር ወደፊት ለማስቀጠል የሚሞክሩ ናቸው። ይሄን ማንም የሚከደው አይደለም። እሳቸው ከኦሮሞ ማህበረሰብ ስለወጡ ሳይሆን ነባራዊው ማለት ያለው እውነታ ይሄ ነው። ለውጥ መጥቷል ብለህ ካመንክ ለምንድን ነው ቄሮን ጠራባችኋለሁ ያልካቸው? እነሱም ራሳቸውን ፍጹም አድርገው የሚያዩ አይደሉም።
አውቀና ነው የሰጠዋቸው እኔ ዛለት መቀበልንም ያሳወቁበት ነው ከልክሉልን ብለሽ የምትዩ ሰው ሊከለክልልሽ ከተማመንሽበት ነው ኑራዶው ያለማ ኑራዶው ያአቢ ኑራዶው ያአቢያ ዮካን ቀሮተንያ ከልክሉልን ለማ ከልክሉልን አቢ ማለት ነው ትርቁ ቆሚያው ከልክሉልን ሀገር ያለዛ ቀሮ ነጠራለሁ አስፈራራ ኤሮን አራተኛ ላይ ያደረኩት አስፈራራ ኤሮ ግን ነምበር 1 ነበር አስፈራራ ማስፈራራት አይደለም ሐላፊነት መስጠት ነው በኔ ችግር የለውም ያን ሐላፊነት መሸከም ካቃታቸው መልሼ ወስደዋለሁ በሁለት መስመር ግን በወቅቱ እነሱ ባይሆኑ ኖሮ አለልም ነበር መከልከል ይችላሉ ብዬ ባላምን ኖሮ ከልክሉልን አለልም ነበር እነሱ መከልከል አቅቶናል አለሉም ወጥቶ እንግዲህ የከለከሉ ነው ስለዚህ እነሱን በዛን ጊዜ ያን ስንኝ መጠቀም በለውጡ የማመንና ያለማመን ጉዳይ አይደለም ግን እነሱ ስፔሻሊ ጠቅላይ ሚኒስትሩ የሆነ ነገር በሚያረጉበት ሰዓት ሁሉ በአገራችን ህዝቦች ላይ የሆነ ነገር ይደረጋል የኤርትራው ፕሬዝዳንት ኢትዮጵያ ከገቡ ቀን አንስቶ ባህራርጌ አካባቢ 170 ሰው ነው የተገደለው እኔ ወደ ስቴጅ ከመውጣቴ ከአንድ ሰዓት በፊት ሞያሌ ላይ 7 ሰው ነው የተገደለው ሰው እየሞተ ነው ከልክሉልን ብሎ አድሬስ ማረግ በለውጡ የማመንና ያለማመን ጉዳይ መስሎ አይታየኝም አሁንም ከሚሊኒየም አዳራሽ የኢትዮ ኤርትራ እርቅ ላይ ወደ ነበረው የሙዚቃ ዝግጅት ነው መመለስ በሳቱ እርቅ ላይ ነበሩ ሁለቱ መንግስታቶች ከህዝብም ከህዝብ ጋር የታረቀበት ነበረ አንተም ተጋብዘህ ነበረ እና ሽለላው አስፈላጊ አልነበረም ተብለህ ተተችተሃል ሰዎቹን አላከበርካቸውም መሪዎቹን እርቁም ብዙ አልጣምህም ማለት ነው ተብለሃል አዎ ያሉትን ላሉትን ተውና እውነታው ግን ጠቅላይ ሚኒስትር ዶክተር አብይም ይሆኑ ኦቦላማ መገርሳ ራሳቸውን እንደ ኪንግ አይደለም የሚያዩት እንደ ህዝብ አገልጋይ ነው የሚያዩት ከየትኛውም አቅጣጫ የሚመጣውን ኮመንት በየትኛውም ቦታ ላይ ተገቢም ይሁን ተገቢ አይሁን አገር ስለሆነ የሚመሩት በጥልቀት ነው የሚያዩት እንደዛም ብዬ ስለማስብ ነው የተሰማኝን የምናገረው ራሳቸውን እንደ ንጉሳዊ አስተዳደር ወይ ደግሞ እንደ ዲክታተር ወይ እንደ እንትን የሚያዩ ቢሆኑ ሲጀመር እዛ መድረክ ላይም አልመጣም በኢትዮ ኤርትራ እርቅ ከሚደሰቱት አንዱ ነኝ ያን ባጭር ጊዜ በጣም ክፉ ጦርነት እንደዛ አይነት ጦርነት ተካሂዶ ባጭር ጊዜ ውስጥ እዚህ ደረጃ ላይ በመደረሱ ፕራውድ ነው መሆነው ትልቁና ዋናው ነገር ግን ድግሱ ያለው አዲስ አበባ ነው ሰው ግን እየሞተ ነው ያን ሴሬሞኒ የሚያዩ በመላው ዓለም የሚኖር ኢትዮጵያዊ ነው የሚያዩ እዛ ቦታ ላይ እኔ ምዘፈነውን ዘፈን ሰው መርጦልኛል ከዚህ በፊትም ዘፈን የነበረውና ራሴ ነኝ መስራት ያለብኝ ነገር የማምነው ከሚሞተው ዜጋ እርቁን የሚያስበልጥ ከሆነ ወይ ደግሞ በዛ ቦታ ላይ ያለውን ሴሬሞኒ የሚያስበልጥ ሰው ከሆነ ምናልባት እሱ ነው ልክ ወይ እኔ ነኝ ልክ ግን ከእርቁ ጋር ምንም የሚያገናኘው ነገር የለም ሰው እየሞተ ነው አስቆሙልን መባል ያለበት ቦታ ላይ ትኩረት ያገኘ ቦታ ላይ ብዙ ሰው አቴንሽን ሰጥቶት በሚያየው ቦታ ላይ ስለዚህ ነው ሰራየን የሰራሁት በቀሮ ላይ ያለ ህምነት ምንድነው ያው ተራባቸው አለ ስላልካቸው ነው
አለበለዚያ በእውነት ግን ታረጋውስ ነበር ወይ በጨደታ ነገሮች ቢያው ኖሮ ቀኑን ተጠራባቸው ነበር ያው በፕሮፌሽኔ ነው የምጠራው እነሱ ላይ አልምጠራው በየቦታው ኃይል ተጠቅሞ ሰላማዊ ሰውን የሚገለውን ቄሮ በመን አይነት መንገድ ሊካላከለው እንደሚችል ያው ከዚህም በፊት ሳረግ እንደነበረው በጥበብ ከማረግ ወደ ኋላ አለንም ዳሩ ግን እነሱ ይችላሉታል መስክርም ነው ኮንኩት ተጽኖ ፈጣሪ ተብለ ከኦፖልም መንገድ ሳን ሳይቀር አሸንፋል በድረገጽ ላይ ይሰማል አረሳቸውን አላሸነፍኩም ደረጃውን የሰጠኛ ካለው መልሱን መመለስ ያለበት ግን ምን ይስማል አልሽኝ ያው ደስታ ነው የሚስማኝ ተጽኖ ፈጣሪ ነው ብዬ አላምንም ግን ተጽኖ ፈጣሪ ነው ብሎ አምኖበት አውቀና የሰጠኛ ካል ካለ ከማመስገን ውጪ ምን እላለሁ መልካም የዘውግና የታሪክ አረዳዳችሁ እንደሚለያይ ይታወቃል አንድ መድረክ ላይ የደሉ ቢፈጠር ከቴዲ አፍሮ ጋር አብረን ጽፈናለሁ ያ ሙዚቃውን ሰማን ሰርተናል እኮ አንድ ላይ ከአንድም ሁለት አንደና ማይክ እየተቀባበላችሁ አንድ መድረክ ላይ ማለት እሱም አንተ ማይክ ይዛችሁ ተዘፍናለሁ ወይ የታሪክ አረዳዳችሁ እንደዛም ሲጀመር እንጂ ነው አንተ በሌላ መንገድ ነው የታሪክ ዘውጉን የምትረዳው እሱም በሌላ መንገድ ነው ዘውጉን የሚረዳው የታሪክ አረዳዳችሁ የተለያየ ነው ሁለታችሁ ስለዚህ እድሉን በታገኝ ባንድ መድረክ ላይ ተሰራለሁ ባንድ መድረክ ላይ ካንድም ሁለት ተሰርቻለሁ ለኢትዮጵያ ደራሲያን ማህበር ከ6 አመት በፊት አዲስ አበባ ኤግዚቢሽን ሰርተናል ይሄ ማለት አንቺ እንዳልሽው ያው እኔ በዘፈንኩበት ማይክ እሱም ዘፍኗል ማለት ሲቀጥል ሚሊኒየም አዳራሽ ለሁለተኛ ጊዜ ዘፍነናል ያም ባንድ ማይክ ነው ዘፈነው ስለዚህ እድሉ ቢፈጠር ባይፈጠር የሚባል ነገር የለም ማለት ነው ተፈጥሮ ነበር ለማለት እንኳን ተፈጥሮ እንደዛ ነበር አዲ ቢራና ማህሙድ እንደዘፈኑት ለማለት ነው። አሊ ቢራና ማህሙድ እንደዘፈኑት እኔ በመረዳው መንገድ ከመጣ ችግር የለብኝም። እኔ በማምንበት ሐሳብ ላይ መስፈን ከፈለገ ደመኞች አይደለም። ሙዚቃም ሰማለሁ። እንኳን እሱ ሙዚቃ የማሊ ሙዚቃ ሰማለሁ። ሙዚቃውን እንጂ ገብቶኛል ከታሪክ አረዳዳችሁ መቃረንና መድለይት የተነሳ ማለት ምናልባት እሱ የሚያነሳቸውን ሐሳቦች ለሱ ተውና ጥበባዊ ችሎታውን በዜማ ድርሰቱ ላይ ያመነበትን ሐሳብ ራሱ ሐሳቡን እኔ ባልቀበለውም የሚገልጽበት መንገድ ይሄ ማለት አጻጻፉ ግጥም አጻጻፉ እሱን እሱን አዳምጠዋለሁ ያው የሙዚቃ ኃይል ይታወቃል ከጥበብ ሁሉ ሙዚቃን የሚያክል የለም ይላሉ አብዛኞቹ ሰዎች ስለ ነጻነት ለመናገር ስለ ፍቅር ለመናገር ማህበረሰብን ለማቀራረብ ሀገርን ሀገርን ከሀገር ለማቀራረብ በቅርብ እንኳን እንደምናውቀው በኢትዮ ኤርትራ በርካታ ህዝቡን የሚያቀራርቡ ሙዚቃዎች እንደተሰሩ ይታወቃልና አንተም ይሄን ጥበብን ተጽኖ ፈጣሪነትን ተጠቅመ ሀገርን የሚጠቅሙ ነገሮችን ለማድረግ ከዚህ በኋላ ቅሮች አሉ ወይ እንደ ሀገር በሌላ ቋንቋዎች ውስጥ ለመዝፈን ታስባለሁ ወይ ከኦሮምኛ ውጪ ከዚህም በፊት እያደረግኩትም ያለው ሀገር የሚያራርቅ ሳይሆን የሚያቀራርብ ነው አይ እንደዛ ለማለት እኮ አይደለም ጥያቄን በትክክል ነገና ለማስረዳት ሀገር ያራርቃል አላልኩም ተጽኖ ፈጣሪነትን እየነገርኩ እኮ ነው ነገር ግን በሌላ ቋንቋዎች ብዙ ቋንቋዎች ስላሉ በቋንቋዎች ለመዝፈን ታስባለሁ ወይ በዛ ላይ ደግሞ እንደምታውቀው አሁን ላይ ኢትዮጵያውያን የገጠማቸው ችግር በጎሳቸው መራራቅ መበታተን
ሊመጣ ነው እና ብዙ ሰዎች እንደዛ አይነት ስጋት አላችሁ አንተ እሱን ለማቀራረብ ተሰራለ ሆይ በሌላ ለምሳሌ በትግርኛ ቋንቋ መስፈን ታስባለህ ቋንቋን ምናልባት መናገር ባትችል ማጥነት እውነት ለማናገር አላስብም ምክንያቱም ሙዚቃ አቅም አለው ኃይል አለው ያለም ቋንቋ ነው የሚባለው ለምሳሌ የሌላ ሀገር ሙዚቃ ነው ለምሳሌ በእንግሊዘኛ ዘፈን የሚጨፍር ሁሉ እንግሊዘኛን ሰምቶ ላይሆን ይችላል ግን ሙዚቃ ስለሆነ ነው ስለዚህ እኔም ዘፈነው ባፋን ኦሮሞ ነው የሚያደምጠኝ ግን ኦሮሞ ብቻ አይደለም የሚወደኝም ኦሮሞ ብቻ አይደለም ልክ ሲወደው ግን ማለት የፈለኩትን ነገር አስተርጉሞ ሊረዳ ይችላል ያነሳውትን ሐሳብ ስለዚህ ምናልባት በማቀራረቡና ህዝቡን አንድ በማረጉ ዙሪያ ላይ በሚችለው ቋንቋ ህዝቡን በወደደልኝ ቋንቋን የሚሰማውም የማይሰማውም በወደደልኝ ቋንቋ እየሰራውም ነው ሰራለሁ ወደፊት እንጂ ቋንቋን ቀይራ አትዘፍነው እንደዛ አይነት ሐሳብ የለኝም ምክንያቱም ለማሰለሽ ቤቲ ምናልባት በኦሮምኛ ዘፍኜ ማዜም የምችለው ነው ያለ በአማርኛ ወይ በትግርኛ ላይመጣልኝ ይችላል ፕሬዘንት ለመሆን አይደለም ዘፈነው ወይ አጫሉ በአማርኛ እኮ ዘፈነ በትግርኛ እኮ ዘፈነ እንድባል አይደለም ከዘፈንኩኝ ልክ እንደ ኦሮምኛው ሰየው እንድባል ደሞ በደንብ መግባት ነው ያለብኝ እንጂ እንደው የትግርኛ ቋንቋ ተናጋሪ ለማስደሰት በትግርኛ ለመስፈን ወይ አማርኛ ቋንቋ ተናጋሪ ለማስደሰት በአማርኛ መስፈን ዘፍነው ያልተሳካላቸውም ስለማቅ እንደዛ አይነት ሐሳብ የለኝም ለጊዜው ግን አብዛኛው ጉራጌ ብትይ ትግሬ አማራው የሚሰጠኝን ምላሽ ወዴሱ ቋንቋውን ባልችልም በጣም ነው መወደህ ይመቸኛል በርታልን አስተርግሜው እንደው ለትርጉም እንዳታለፋቸው ካልሽም በስተቀረ ለተዋላቸው ካላልሽም በስተቀረ ግን በዚሁ በተወደደልኝ ቋንቋ አንቺ ያነሳሽውን ሐሳብ የሚያንጸባርቅ ነገር ወደፊት ለመስራት አሁን ያለው ነገር በጥሩ ሁኔታ ከቀጠለ እንደዛ ሐሳቡ አለኝ በድጋሚ እንግዲህ ሆነስ እዚህ ድረስ ለመጣ ያው አንተም ደግ እንግዲህ መልስ ብዙዎቹን አንተ ስለምን ፕሮግራም ይላል ሙዚቀኛ ስለሆንክ አርቲስት ስለሆንክ ነው አንተ ያልኩ እዚህ ድረስ መጣ ለቃለ መጠይቅ ፈቃደኛ ሆነ እኔም ፕሮግራም ላይ ስለቀረብክ በተመልካቾች ስም በጣም አመሰግናለሁ ደግሞ እንደገናኛለን ብያስባለሁ እኔም አመሰግናለሁ መርመራሽን ቀጥይ ፕሮግራምሽ በጣም አሪፍ ነው አመሰግናለሁ